ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ ቲያትሩን ከጓደኞቹ ጋር ትራዲሽናል ለማስመረቅ የተዘጋጀ ነው። ተወዳጁ ተዋናይ ሸዋ ፈራው መስመር ላይ አለ። ዶላር አድርጌለታለሁ። ሸዋ እንዴት ነህ? እንኳን ደህና መጣህ። እንኳን ደህና ቆየኝ። ሁሉ አማን ነው? እግዚአብሔር ይመስገን፣ ሁሉ ሰላም። ትራንዚት በጣም እየተወራለት ነው። አዎ፣ ትራንዚት እንግዲህ የፊታችን ሐሙስ እንግዲህ እግዚአብሔር ቢፈቅድ እንከፍታለን። ለየት ያለ ጭብጥ አለው። አዎ፣ በጣም ለየት ያለ ጭብጥ አለው። ያዝናናሃል፣ ያስቀሃል፣ ያሳዝንሃል። እንደው ተመልሰህ ራስህንም ለማየት እድል የሚሰጥ አይነት ቲያትር ነው እና የሚገርምህ ያው እኔም ከአስር ዓመት በኋላ ነው ወደ መድረክ የተመለስኩት። ዋው! እንግዲህ ከአስር ዓመት በኋላ ቲያትር ሊጫወት ነው ማለት ነው። ምን አይነት ስሜት አለው አሁን ከአስር ዓመት በኋላ መድረክ ላይ መቆም? በስማ እንደ ልጅ ነው የሚያደርገው። ብታይ ልምምዱ ምናምን ልነግርህ አልችልም። በነገራችን ላይ ሰለሞንም ከአስር ዓመት በኋላ ነው እንዴ? አዎ። ምንድን ነው ተገጣጠመና አስር ዓመት አልተጫወትንም እና እንደገና ነው የተመለስ ነው። ሀናስ? ሀናም ከኛ ትንሽ እሷ እንኳ ተጫውታለች። ጥቂት ዓመታት ብቻ ነው ተጫወተችው። ቤቢ አሁንም መድረክ ላይ አለ። ሳምሶን ታደሰ፣ ቢኒያምም አለ አይደል? አዎ፣ ቢኒ የቲያትሩ ደራሲና አዘጋጅ ነው። እኛ አራታችንን የምንጫወተው። ለየት ያለ አገራዊ ሀሳብን ይዟል። አከፋፈቱም ለየት ያለ ነው ሲባል ነበረ። ሐሙስ ለአንድ ጊዜ ብቻ ነው የሚታየው ሸዋ? አይ እንግዲህ እንዳልከው ያው በጣም ትንሽ ለየት ያለ ሀገራዊ ሀሳቤን ይዞ ነው የመጣው። እንደው ሰው እንዲነጋገርበት መፍትሄም ነገር ለማሳየት ነው እየሰራ ነው እና ሐሙስ ለመጀመሪያ ጊዜ ያው ሀገር ፍቅር ቲያትርን ከፍተዋለን። ከዚያ በኋላ ከሀገር ውጭ ቱሮች አሉ። አንድ ሁለት ቱሮች በቅርቡ ካታርና ዱባይ ላይ ይኖረናል፣ ሁለት ሁለት መድረክ። ከዚያ አንድ ተመለስን ግን ፕሮዲውሰሩ ጋር እየተነጋገር ነው ሀገር ፍቅርና ዓለም ሲኒማ በቋሚነት ለሁሉም ተመልካች የሚደርስበትን መንገድ ለመስራት እናስባለን። መግቢያ ዋጋው 1000 ብር እንደሆነ ሰምቻለሁ። ትኬቱን ግን ለማግኘት የት ቦታ እንደሚገኝ መረጃ አልሰጣችሁም? አዎ፣ እንግዲህ ትኬቱ አሁን ሀገር ፍቅር ቲያትር አለ። ከነገ ጀምሮ ትኬቱ ገበያ ላይ ይውላል። አሁንም ዛሬም ጀምሮ ወጥቷል፣ ማግኘት ይቻላል። በአጋጣሚ ግን ያው የአንተ አድማጮች እንግዲህ ለአንተም ካለን ፍቅርና አክብሮት እውነት ለመናገር ቲያትር እንድንሰራ ኢንሲስት ካረጉን ሰዎች መካከል አንዱም አንተ ነህ። አመሰግናለሁ ብለሃል እና ለዚህ ክሬዲት ደግሞ ለአድማጮች ክብር 10 የመግቢያ ካርድ እንሰጣለን። ይሄ ማለት እንግዲህ ያው በ1000 ብር 10 ሺህ ብር መሰለኝ። አይ ምልህ ካለው ሁኔታ አንጻር አንድ ጊዜም ስለሆነ ለጊዜው አንድ ጊዜ ስለሆነ ነው። አዎ፣ ሁለተኛ ደግሞ ቲያትር ትንሽ ቀዝቀዝ ያለበት ጊዜ ነው ሰይፉ። እኛ ከተመለሰን ከአስር ዓመት በኋላ ወደ መድረክ ከመጣን ትንሽ ነገሩን ከፍ አድርገን መስራት እንፈልጋለን። የእኛ ቲያትር ብቻ ሳይሆን በሁሉም ቲያትር ቤቶች ያሉ ቲያትሮች ተመልካች እንዲያገኙ፣ ሰው ወደ ቲያትር ቤት እንዲመጣ፣ ፕሮዳክሽኖች ጥራት እንዲኖራቸው እኛ አርአያ መሆን አለብን ብለን ነው እየሰራን ያለ ነው እና መክፈቻውን በጣም ትልቅ ነው የሚሆነው። የቀይ ምንጣፍ ስነስርዓት ይኖረዋል። በቲያትር በኢትዮጵያ ቲያትር ውስጥ በህይወት ኖረው አሁን ድረስ ያሉ ትልልቅ ባለሙያዎች አክብሮትና እውቅና የሚሰጥበትን ኢቨንትም እንዲሆን ነው እየሰራን ያለ ነው። እንደ እኔ አይነት ቀሽም ተዋናይ መሀላችሁ ያልቀላቀላችሁት ለምንድን ነው? አሜሪካ ሆነብን ነው እንጂ እኮ ትገባ ነበር እንጂ አንተ እኮ ቀሽም ተዋናይ አይደለም። በነገራችን ላይ አድማጮች፣ ሰይፉ እኮ ቲያትር የሚጫወት ጎበዝ ተዋናይ ነው። ግን አይ ቶፕ በጣም ጋዜጠኛ ነው። አይ ሳየው ስብስቡ በጣም ኃይለኛ ነው። እግዚአብሔር ይመስገን። አዎ ጥሩ ስብስብ ነው። በጣም በዲሲፕሊን የሰራ ነው ላለፉት 2 ወራት። በቃ ልምምዱም ራሱ ደስ ብሎን ጊዜ ወስደን ነው። በዚህ አጋጣሚ የሀገር ፍቅር ቲያትር አዳራሻቸውን ፈቅደው እንድናጠና እንድንሰራ ረድተውናል። እናመሰግናለን። ሌላው ቢገርምህ የፊታችን ሐሙስ ቀኑ የተስፋ ኢንተርፕራይዝ የተፈራ ወርቁ ቀን ነበረ። የእሱን ቲያትር ለዚያ ቀን አቁሙ ነው ለእኛ የሰጠን። ዋው! ከአስር ዓመት በኋላ እናንተ ወደ ቲያትር መጥታችሁ ቲያትር ከሰራችሁ በኋላ ቀን የለም ማለት በጣም ልክ አይደለም ብሎ የራሱን ቲያትር አቁሞ የእኛ ቲያትር እንዲከፈት አድርጓል። ተፈራ ወርቁ በጣም በዚህ አጋጣሚ ላመሰግነው እወዳለሁ በጓደኞቼ ስም። ተፈራ ብዙ ያልተወራለት ግን ለኢትዮጵያ ቲያትር ብዙ የሰራ ሰው ነው።
በጣም ጀግና ሰው በጣም ጀግና ሰው በጣም በርካታ ቲያትሮችን ነው ፕሮዲዩስ ያደረገው ባዘጋጅነት እየሰራው ቲያትር ያከሰረው ቲያትር የሚሰራ ሰው ተፈራ ወርቁ ከኪሱ እየጠየቀው እየሰራ ያለ በጣም ጀግና ሰው ነውና በዚህ አጋጣሚ ላረገው ነገር ማመስገን እፈልጋለሁ እግዚአብሔር ይስጥልን ስላቆየልን መድረኩ እነት ለማናገር ሌላው ሸዋ አንድ ልጅ አሜሪካን ቨርጂኒያ ምትኖር ቤዛ የተባለች የመኪና አደጋ ደርሶባት ህይወቷ በጣም አስቸጋሪ ሁኔታ ላይ ይገኛል። አንድ ፎቶ ከሷ ጋር መድረክ እየመራችሁ ኳታር ላይ መስለኛል የተነሳችሁትን ፎቶ አይቼ ነበር። ስለ ሷ ልጅ እስኪ ንገረኝ። ቤዛ ኢትዮጵያ ቴሌቪዥን የነበረችው ልጅ አለች አሜሪካና ቨርጂኒያ አለች አሁንም አግኝታታለሁ አሜሪካ ምን ሆነች ያልከው ሰይፉ የመኪና አደጋ አጋጥሟታል ሸዋ እውነትህን ነው እንደ አዲስ ከነገርኩ በጣም ይቅርታ እንግዲህ አዎ ከኔ ጋራ በጣም በርካታ መድረኮች አብረን ሰርተናል መድረክ መርተናል በጣም ጎበዝ ልጅ በጣም ክሬቲቭ ልጅ ነች ሚገርምህ አብዛኛው መድረኮቻችን እሷ በእንግሊዝኛ ቋንቋ ስትመራ እኔ በአማርኛ ቋንቋ ነው ምንመራ የነበረው በጣም የሚገርመው መረጃው ከየት እንዳገኘው አላውቅም እንጂ አሁን ያልከኝ የኳታሩ መድረክ የኢትዮጵያን ኮሚኒቲ በየአመቱ የሚያዘጋጁት ኳስ ጨዋታ አለ እሱን መድረክ ልንመራ ሂደን ነው ልክ ነህ እንዲያ በመጨረሻው መድረካችን እሱ ነው ከዛ እሷ ወደ አሜሪካ ሽፍት አደረገች ሚገርም እዛ ቨርጂኒያ በነበርኩበት ጊዜ ነው የሰማሁት ወላጅ እናቷና ልጇን ይዛ ለመናፈስ ወጣ ባለችበት አጋጣሚ አቅጣጫውን የሳተ መኪና ወደ እነሱ መጣ እናቷንና ልጇን አትርፋ እሷ ግን እንግዲህ እንደተገጨችና በጣም እንደተጎዳች ነው መረጃው የሚያመለክተው ጎፈንድሚ ተከፍቶ ወደ $100,000 አካባቢ አሁን ተሰብስቧል ሁሉም የቻለውን ያውሉ ያረጋልና ምናልባት አብራቹ እንደሰራችሁ ፎቶዎችን ሳይጊዜ ምን አይነት ልጅ ነበረች እኔም ይገርማል ያ ወደ ኢቢኤስ ሄድኩና የኢቢሲ ልጆችን የድሮቹን ካሉና አዳዲሶችን ብዙ አላቃቸውምና ስለሷ ስለቤዛ እስኪ ንገረኝ በጣም ምትገርም ልጅ ነች ትምህርቷም በጣም ጥሩ ነው የሚገርምህ ነገር እና ዲሲፕሊንድ ነች ለስራ ታማኝ ነች ጨዋ ልጅ ነች በእውነት በጣም ፕሮፌሽናል ሆኖ ለመስራት የምትታትር ልጅ ነች እና እኔ አሁን ይሄ በጣም አስደንጋጭ ዜና ነው ሰይፉ በጣም ያሳዝናል በቃ ህይወታችን እንደዚህ መሆኑ አያሳዝንም በእናትህ በቃ ትናንትና ደህና የነበረ ሰው ዛሬ የለም ስትባል ድንገት ከቤት ወጥቶ እንግዲህ ታስብ እቺ ልጅ እንግዲህ አሰብ አሜሪካን ሀገር የሄደችው ቃ ኑሮዬን አሻሽላለሁ ምናምን ብላ በቃ ያሳዘናል ሰይፉ በእውነት በጣም ነው ማዘን እና እኔ በጣም በቃ ጨዋ ልጅ እንደሆነች ስራዋን አክባሪ ልጅ እንደሆነች በጣም አውቃለሁ በእውነት አብረንም ስለሰራ ብሩክም በቅርብ አብረን ስለሰራ ይህን ምስክርነት መስጠት ይችላል እንደው ቅድም ባልከው ላይ ለመጨመር ነው ምክንያቱም እያንዳንዷን ቀን አሁን የሚደረግልህን ነገር አታቀውም ምክንያቱም የምትጠበቀው ከብዙ ነገሮች ነው እያንዳንዱ ነገር ዛሬ ደህና ነኝ ማለት ነገ ደህና ነኝ ብሎ መደምደም ማያስችል ነውና እያንዳንዷን ደቂቃ እየተፋቀርክ እየተረዳዳ እየተጋገስክ ነው መኖር ያለብህ ለዚህ ማሳያው ደግሞ እንዲሆኑ ነገሮች ሲያጋጥሙ ነው ለዚህ ጌታችን እግዚአብሔር ጨርሶ እንዲመራት እንመኛለን አሜን ሰይፉ እናት በጣም ከባድ ነው ማለት ምን ያው አስደንጋጭ ነው ገብቷል በቃ ምን እላለሁ እንግዲህ እግዚአብሔር ይድረስላት ስለዚህ በቃ ሁሌ የምናስቸግራቸው ወንድሞች እህቶቻችን እዛ አካባቢ አሜሪካ የሚኖሩ በጣም በቃ እንዲያግዟት በቃ የሚችሉትን እንዲያደርጉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ እንግዲህ እግዚአብሔር በቃ ይማራት አትሊስት ቆማ እንደው ልጇን ለማሳደግ እግዚአብሔር ያብቃት አሜን ሌላ ምን እላለሁ ሰይፉ በጣም አሳዛኝ አንተም እንዳልከው ለዚህ ጊዜ ለሚያልፍ ጊዜ ብንዋደድ ብንፋቀር በቃ ነገ ምን እንደሚሆን አናውቅም ሁላችን ህይወታችን በእግዚአብሔር እጅ ነው ያለው የነገር ማንም ያቀለም ዛሬን የተሰጠንና በተሰጠን ቀን በፍቅር መኖር በተሰጠን ቀን በመተሳሰብ እንደዚህ ብንኖር ጥሩ ነው ከኔና ከአንተ ቃለ ምልልስ ጋር የጎፈንድሚ ሊንኩን አንድ ላይ እናያይዛለን በመላው ዓለም ብዙ ደጋግ ኢትዮጵያውያኖች አሉ የቻለ በገንዘብ ያልቻለ በጸሎት ያግዛታል ቼታችን ነገ ቆማ አምላኳንም ያግዟትንም ለማመስገን ያብቃት ከልብ አመሰግናለሁ ሹዋፍራው
أرى منهم بق عنده بق زيارة سملم من علو دالك أو بق عب ميتشلو تلو سويت عندي عجزان سملم من علو بق زيارة اللي ميست اللي سلم متعرق قطنا جراس كتمت بق زيارة متشارشان يا سامبرا توداجو توانه شوافر راو دسالين ن بيبي ن سلمون ن هنای تت امروبت عدیس تئاتر ترانزیت یفتاچین هاموس به هاگر فکر بلیونه تای کمینگری کفتال بزی زگیس لایل متادم بگیزیت کی تاچون یاز زدرگو شوافر راو کلب با مسجنالو ملکام مشاشویالو.